ሰላም ውድ የቻናሌ ቤተሰቦች እንደምን ከረማችሁ እኔ ነጻነት ነኝ ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ ለዛሬ የሚሆነው እንግዲህ በመርከብ አቋርጠን እንሄዳለን አብራችን ቆዩ እሺ እንግዲህ እዚህ ጋር እንደምታዩት አሁን ወደ መርከቡ ለመሄድ እየተዘጋጀን ነው አሁን እንግዲህ ወደ መርከቡ እየገባን ነው ከረጅም ቆይታ በኋላ በጣም ብዙ ወረፋ ነበር እርግጥ አሁን እንግዲህ ተራችን ደርሶ ወደዛ እየሄድን ነው እንግዲህ እዚህ መርከብ ላይ የምንሄደው በእግራችን ብቻ አይደለም መኪናችንም አብሮ ነው የሚመጣው ከዛ በኋላ መኪናውን ስለምንፈልገው ማለት ነውና ይሄ መርከብ በጣም ትልቅ ነው ብዙ ሰዎችን ይይዛል ከላይ መታየት እነዚህ የሚራመዱት እነሱ መኪናቸውን ፓርክ አድርገው የመጡ እግረኞች ናቸው እነዚህ ደግሞ መኪናው እየገባ መታየት ልክ እንደኛ መኪናቸውን ይዘው የመጡ ናቸው ማለት ነው አሁን ሁሉም እያለቀ ነው እዚህ ጋር የእግረኞቹ አለቀና አሁን ሰውየው ይሄ መታየት እየዘጋው ነው የመኪናውም እያለቀ ነው ይሄ አርፎዶ የመጣ ነው እንጂ usually በቅደም ተከተል ነው የሚያስገቡት እንጂ መኪናም ባይክም ወይ ደግሞ ሞተር ሳይክል ግን ያው ሲራፍድባቸው አምልጠው ይገባሉ እንደዚህ እንግዲህ እዚህ ጋር እንደምታዩት አሁን መንገዳችንን ጀምረናል already ሰው ከመርከብ ውስጥ ወጥቶ ቆሞ ወጪው ላይ መዝናናት ጀምሯል ሪላክስ እያደረገ ፎቶ እየተነሳ ያው እንደምታዩት ዘና ያለ ነው ለኔ ቻናል አዲስ የሆናችሁ እንኳን ወደ ነፂ ሊቪንግ ቻናል በሰላም መጣችሁ ሰብስክራይብ በማድረግ የደወል ምልክቱን በመጫን በቤተሰብ እንድትሆኑ በትህትና ጠይቃለሁ ድሮ የነበራችሁ ጓደኞቼ ደግሞ ሼር ላይክ ኮሜንት ያርጋችሁ መታበረታቱኝ thank you so much አብራችሁን ቆዩ እዚህ ጋር እንግዲህ ከተማው ይታያል ሰው ወጥቶ ይሄው እንደምታዩት ዘና ያለ ነው አየሩ በጣም ምቹ ነው ደስ የሚል አየር ነው ዛሬ እንደሚታወቀው እንግዲህ እኔ የምኖርበት ቦታ በጣም ዝናባማ ነው ስለዚህ እቺ ሰመር ስትመጣ በጣም እንጠቀማታለን ትንሽ ስለሆነ የሰመሩ ጊዜ ማለት ነው እዛ ጋር ደግሞ ማውንቴኖች ይታያሉ እንዳለ እዛ ጋር የሚታየው ደግሞ መርከብ እኛ አሁን የተሳፈርንበት አይነት ነው ግን ትንሽ ይመስላል ከሩቅ ስለሆነ እሱ እየተመለሰ እኛ ደግሞ እየሄድን ነው እና በዚህ በዋሽንግተን ስቴት የፌሪ ሲስተሙ በጣም ሰፊና ትልቅ ነው በአመት ከ25 ሚሊዮን ህዝብ በላይ ያመላልሳል ማለት ነው እና in general በጣም ሰፊ ነው የፌሪ ሲስተሙ እዚህ ሀገር ማለት ነው ከዚህ ውጪ ትናንሾቹንም ጨምሮ ማለት ነው ግን ይሄ ብቻውን ትልቁ ወደ 25 ሚሊዮን ህዝብ ያመላልሳል በአመት ማለት ነው አንዳንድ ሰው እንደውም ይሄ እንግዲህ ዊኬንድ ላይ እኛ ወጣ ብለን ለመዝናናት ያህል ነው ግን አንዳንድ ሰው ዴይ ቱ ዴይ ይሄንን መርከብ ይጠቀማል ለስራ ማለት ነው ጣዋት ወጥቶ ማታ በዚህ ነው የሚመላለሰው ስለዚህ በጣም ሰፊ ነው ለማለት ያህል ነው እንግዲህ ያው ውሃው እንደምታዩት በጣም የሚያምር it was beautiful day ደስ ይላል እና ተዝናኑ ከኔ ጋር እንግዲህ አንዳንዴ እውነቱን ለመናገር ወርዝ ያረጋዋል just ለራይዱ ብቻ አለመውረድም ይቻላል እዛው ላይ ቆይቶ ደርሶ መመለስም ይቻላል
በዚህ ጋር ብቻ አይደለም በጣም በተለያየ መንገድ መሄድ ይቻላል ለኛ ይሄኛ ኮንቬኒየንት ስለሆነ ነው ይሄኛውን መንገድ የመረጥነው ማለት ነው እዚህ ጋር እንግዲህ እንደምታዩት አሁን ደረስን ምን ሄድበት ቦታ ስለዚህ ያው ሁሉም ለመውጣት ተዘጋጅቷል እዚህ ጋርም ሰራተኞቹ እየገጣጠሙት ነው መኪናውም እግረኛውም ሞተር ባይኩም እንዲሄድ ማለት ነው usually በተራ ነው የሚያስወጣቸው መጀመሪያ ባይስክል ይወጣል ከዛ ደግሞ ሞተር ባይክ ከዛ ደግሞ መኪና ማለት ነው የእግረኞቹ መንገድ ደግሞ እዚህ ጋር እየተገጣጠመ ነው ለነሱ አሁንኛ ተራችንን እየጠበቅን ነው መጀመሪያ ከታች ያሉት እየሄዱ ነው አሁን የኛ ተራ ደረሰ ማለት ነው ሶ ይሄንን ይመስላል መርከብ ላይ የነበር ነው አሁን ደግሞ ወደ ምንሄድበት ቦታ እየሄድን ነው እዚህ ምን መጣ ፖርት ታውንሰንድ የምትባል በጣም የምታምር ሂስቶሪካል የሆነች ቦታ አለች እና ዊኬንድን እዛ ነው የመጣ ነው በጣም ደስ የሚል የሚያምር ቦታ ነው እዚህ ጋር ደግሞ ብሪጁን ያቋረጥን ነው ይህ ብሪጅ ምንም አይነት ማቆሚያ የለውም አልተደገፈም እንደዚሁ እንደሚታየው ፍሎት ያደረገ ነው የሚሄደው እና ደስ ይላል ማለት ነው እዚህ ጋር እንግዲህ እንደምታዩት አሁን ወደ ከተማዋ ደረስን በጣም ትንሽ ግን በጣም ደስ የሚል ወዝ ያለው እንትን ነው እና ይሄ ህንጻዎቹ ራሱ በጣም የቆዩ ናቸው ከ100 አመት በፊት ነው እነዚህ ህንጻዎች ራሱ የተሰሩት እና በደንብ ቆንጆ አድርገው ነው ያስቀመጡት እንደምታዩት አርኪቴክቸሩ በጣም ያምራል እንደ ዘመኑ አይነት ቢልዲንጎች አይደሉም ልክ አሁንኛ እንደምንኖርበት ከተማ ውስጥ እንዳሉ አይደሉምና ደስ ይላሉ በጣም ያምራል ከተማዋ ደስ ትላለች በጣም ብዙ ሬስቶራንቶች ብዙ ሾፒንግ ሴንተሮች ጊፍት ሾፖች እና የተለያዩ አንቲክ የሆኑ እቃዎች ከዓለም ላይ ይገኙበታል እና በጣም ደስ ይላል እኛ እንግዲህ አሁን እነዚህ እንዳለ መርከቦች የተለያዩ አይነት አሉ ወደዛ እየሄድን ነው ወደ ውሃው በነገራችን ላይ እኛ የተሳፈርነው ብቻ አይደለም ወደዚህ የሚመጣው ሌላም አለ ከያቅጣጫ አሁን ይሄኛው ከሌላ አቅጣጫ ከወደ ኖርዝ የሚመጣ ነው ግን ለኛ ያው ምቹ ስላልሆነ የሚመቸንን ከኤድመንድስ ወደ ኪንግስተን የሚሄደውን ፌሪ ነው የተጠቀምነው ማለት ነው ሁሉም ሰው ያው በሚኖርበት አካባቢ የሚቀርበውን ፌሪ መጠቀም ይችላል So እንግዲህ ይሄ ፖርት ታውንሰንድ የምትባለዋ ከተማ የተቆረቆረችው እንደነገርኳችሁ ከ170 አመት በፊት ነው እና ያው ቢዩቲፉል ህንጻዎች በጣም ደስ የሚሉ ታሪካዊ ቦታ ነው እና ደስ ይላል አንዳንዴ ከከተማ ወጣ ብሎ እንደዚህ ደግሞ ታሪካዊ የሆኑ ቦታዎችን በውሃ ላይ ዘና ማለት ጥሩ ነው ብዬላለሁ እዚህ ጋር እንደምታዩት የ1950ዎቹ ስታይል የሶዳ ፋውንቴን ነው አይስክሬም አላቸው
እና ደስ ይላል እንዳለ የድሮ ነገር ነው እዚህ የሚገኘው ማለት ነው ያ አታም ህንጻው ያምርም አሁን ነው እኔ በጣም ነው ደስ የሚለኝ እንደዚህ አርኪቴክቸሩ የሚያምር ነገር ደስ ይላል አይገኝም ከተማ ውስጥ እንደዚህ I don't know ደስ ይላል ከ170 ዓመት በፊት በጣም ረጅም ጊዜ ነው እዚህ ጋር ደግሞ ደስ የምትል ፋርመርስ ማርኬት መተናል እቺ ፋርመርስ ማርኬት በጣም ደስ የሚል የተለየ አይነት እንትን አለ ሉክ ይሄ አሁን ማሽሩም ነውና ጃይንት የሆነ ማሽሩም ፍሩቶች የተለያየ እዚህ ጋር ደግሞ የላቫንደር ፋርም አላቸው ከጀርባ እና ደስ ይላል በጣም ሪፍሬሽ ያደርጋል እዚህ ጋር ደግሞ እንደምታዩት የኔቲቭ አሜሪካንስ ቅርጾች አሉ እስካሁን እንግዲህ በነበረ ጊዜ እንደተዝናናችሁ ተስፋ አደርጋለሁ ስለ ጊዜያችሁ እጅግ አርጌ አመሰግናለሁ በሌላ ቪዲዮ እስክንገናኝ ቻው